Shout out to my brother, shout out to my brother.
ስላላቆመን እዚህ ቦታ ተገኝተናል። በጣም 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 ክብር ይገባቸዋል። የተከበራችሁ እንዲህ አንድ ሆናችሁ የምትታዩ የምታምሩ መላ የኢትዮጵያ ልጆች ባንድ ላይ እንዲህ ተሰብስበን ስንታይ ኢፎማ ጉዳ ወሊን አፋን ኬንያኒ ሲተንዴቢ አዋንቴ ካናፊዩ ኤርጋን ቀቦከን ደበርሱ ኢሰጀል ቀባርነ ጣፋን አማራቲን አከተው ነውፍ ጎልቻን ሲኒንጀ መላው የኢትዮጵያ ልጆች በሙሉ በንዲ አይነት ሁኔታ ተሰብስበን በእንዲህ አይነት ባማረ ሁኔታ ተሰብስበን ስንታይ እናምራለን። በመሆኑም ዘር ሳይገድበን ቀለም ሳይገድበን ሃይማኖት ሳይገድበን እንዲህ ተሰብስበን አንድ የኢትዮጵያ ልጆች እንዲህ ባማረ በእንዲህ አይነት መልኩ በመገናኘታችን እንኳን ደስ አላችሁ እንኳን ደስ አለን ለማለት ወዳለሁ። በእውነቱ እንዲህ አይነት ነገር ስንመኘው ያንዳንዳችን በልባችን በአምራችን ምን ፈልገው ብዙም ደግሞ ሁላችንም የለፋንበት ጉዳይ ነው። ለምን ብትሉ እኛ አንድ ስንሆን የተለያየ መልክ ያለን የተለያየ ቀለም ያለን ግን አንድ ላይ ስንሆን የበለጠ ውበት ያለን የበለጠ የምናምር ብቻ ሳንሆን እንዲህ አንድነታችንን የምንመኘው የምንጸልይለት የምንፈልገው የምንዋትትለት እንዲሁ ለማማር ብቻ ሳይሆን ከመላየት ከመከፋፈል ምንም ጥቅም ውርደት እንጂ ጥቅም እንደማይገኝ ስለምናምን ነው። ስለሆነም እኛ የኢትዮጵያ ልጆች እናንተ የኢትዮጵያ ውድ ልጆች አገራችሁ የናፈቀቻችሁ እናንተም አገራችሁን የናፈቃችሁ ኢትዮጵያውያን በሙሉ ትናንት ወዶና ፈቅዶ አገሩን ጥሎ የተሰደደ የወጣ የለም አልነበረም። እየወደድናት አገራችን እያነባች እኛም እያለቀስን ሳንወድ በግድ አለም ሁኔታ ልመች ብሎም ወይም ኑሮ ከብዶን ምንወዳት አገራችንን ጥለን ወጣናል። ዛሬ ላይ ሆነን እንዲህ በተንጣለለ አዳራሽ ላይ ባማረ ሁኔታ ስንሰበሰብ ትናንትናችንን ማሰብ ይገባናል። ለስደት የዳረገን
ለመላእት የዳረገን ለመከፋፈል የዳረገን ምስጢር ምን እንደሆነ ማሰብ ያስፈልገናል። ያንን መለስ ብለን ስናስብ ውጤቱ አገር ጥሎ መጥፋት፣ አንዳችን አንዳችንን ማሳደድ፣ እምንወዳት እናታችንን እየወደድናት ጥለን መሰደድ ነው የነበረው ትርፉ። ስለዚህ ዛሬ እኛ የኢትዮጵያ ልጆች አገራችንን ለመቀየር ኢትዮጵያ እምንወዳትን ኢትዮጵያን ለመለወጥ እያንዳንዳችን ኢትዮጵያውያን ራሳችንን መለወጥ አለብን። እውነት ኢትዮጵያ እንድታምር እምንፈልግ ከሆነ እያንዳንዳችን አንዳችን ከሌላ በመደመር አንዳችን አንዳችን ከራሳችን አልፈን ለሌላው ማሰብ ስንጀምር በእውነትም አገራችን ኢትዮጵያ ታምራለች። በእውነትም አገራችን ኢትዮጵያ እምንመኛት የጠነከረች ኢትዮጵያ ትሆናለች። ስለዚህ በእውነት እኛም ለመለወጥ አገራችንም እንድትለወጥ ከሆነ አንድነታችንን ማጠናከር አለብን። አንድነታችንን ካጠናከርን አገራችንን ለመለወጥ መንገዱ ጊዜው ሩቅ አይደለም። ምክንያቱም እኛ ኢትዮጵያውያኖች በእውነት የተለየ ማንነት ያለን ህዝቦች ነን። ይሄንን ስል እንዲሁ ሳይሆን ዛሬ እዚህ ቦታ ላይ የምናየው ነገር ብዙዎች ቱባ ተዘግነው ማያልቁ ተቆጥሮ ማያልቁ ቱባ ባህላችን እዚሁ ያየነው የኛው ሀብቶች፣ የኛው ቅርሶች፣ የኛው እሴቶች ናቸው። ኦሮሞነት ለኢትዮጵያ ስጋት ሳይሆን ውበት ነው፣ አቅም ነው፣ ጉልበት ነው፣ ሀብት ነው። አማራነት ለኢትዮጵያ ስጋት ሳይሆን ተጨማሪ ኃይል ነው፣ ጉልበት ነው። ሶማሌነት ለኢትዮጵያ ስጋት ሳይሆን ሶማሌነት የኢትዮጵያ ውበት ነው፣ የኢትዮጵያ ኃይልና ጉልበት ነው። መላው የኢትዮጵያ ህዝቦች ለሀገራችን ለኢትዮጵያ ስጋቶች ሳንሆን ውበቶች ነን፣ ጉልበቶች ነን። ዛሬ አንዳንዶች በዚህ በባዕዱ ዓለም ተወልደው ያደጉ በሌላው በዚሁ ዓለም ባህል ተጠምቀው ያደጉ ግን ማንነታቸውን ያረሱ ኢትዮጵያዊነታቸውን፣ ባህላቸውን፣ ብሔራቸውን፣ ብሔረሰባቸውን ያረሱ ወጣቶች ባህላዊ ትውፊታቸውን በዚህ መድረክ ላይ ሲያሳዩን እኛ ኢትዮጵያውያኖች ቤትም እንኑር የትም እንኑር ምንም ያህል ከኢትዮጵያ ከሀገራችን ብንርቅ የተሰለበ ማንነት ያለለን ኩሩ ህዝቦች መሆናችንን ያሳያል። ታዲያ ይሄንን ላየ እውነት ኢትዮጵያዊነት ሱስ አይደለም? ስለዚህ የእድገታችን የመለወጣችን የክብራችን ምስጢር ምንም አይደለም፣ አንድነታችንና አንድነታችን ብቻ ነው። ስለሆነም እኛ የኢትዮጵያ ልጆች አንድ ሆነን
አገራችን ኢትዮጵያን እንለውጣት እላለሁኝ። አመሰግናለሁ። ንግግሬን ከመጀመሪያ በፊት የኦሮሚያው ተወካይ በሚያስደንቅ መንገድ መልእክት አስተላልፈዋል። የሚኒሶታውን ተወካይ ጀዋር ዋሽንግተንን ወክሎ፣ ሎስ አንጀለስን ወክሎ፣ ሲያትልን ወክሎ፣ ኤሪትሪያን ወክሎ ሰላምታ እንዲያቀርብላችሁ ወደዚህ ጋብዘዋል። Minnesota! Akamolten! Fayami! Anamata Kulasadin, Asit Sritia, Seature! Ara, Kaysuman, Bakajurtu Tinazo! Wanwa Gabab Kunja! Hunis! Amnadera Demne! Namahedut Dabne! Asgay! Karadera Umada Dilara! Galma Karabute! Repequerro por la bute tu asingue. Alaba, este mira y tení, gabba, tení muy libertantana, que error de tu nahu alame. Acumajalunje, que error, y oromón, bien dine, bien yare. Gumpanya kalau mama agar zadi bi abi yang ada sini days. Kanabu, oganoda kenyan, presiden kalau mama agar sa, umumnya menteri, doktor abi yang ada ini baga aset pertani, kampi dia ta, oga pura sedi, nara pura cuti am tari ane mau kampi days, tapi pinne dorban dulu eh tung pura danjan. Ia tak beracu agar acun sboj. Hello Minnesota, dengar tak cu? Batam thamral lah cu? Lasa sosta batat, bazi agar berbujur senakar selanap pera, ahun madrakun la mario cacing la kallan, an agar baca malat melgal. Presiden tun dalut, yoromo hizmu mona kerro, Ethiopia ni maaf resmu mona, khalilau yang mendatar pelagu telo. Lerajim amat asal nita galina berum, agar lama gempatnu, anggeri kal bagaibana masyarakat, angkara gempanya jelma agar sana abiyi amadin lernanta jawab lalu romos. Tan kawa kawa cew, mekar cew, gasus cew, tak lain mustun dalu demu kakafa kontu cew, ehau ennato na cew, amasa kenallo. Betam no mama segino, and tawaki so kawashington, abi, befikir korjo lebatin serakale, negergin,
የዋሽንግተን የሚኒሶታ ዛሬ ደግሞ በመንትዮቹ ከተሞች ሚኒያፖሊስ እና ሴንት ፖል የምትገኙ ኢትዮጵያውያን በፍቅር እንድንማረክ በፍቅር እንድናገለግል አስደናቂ አቀባበል ስላደረጋችሁ እኔ ዶክተር ወርቅነህ ለማ የተቀረውም ቲም በሙሉ የሶማሌዎች አህመድ ሸዴን ጨምሮ ከፍተኛ ምስጋና ልናቀርብላችሁ እንወዳለን። ከሀገር ቤት የተላከላችሁ መልእክት ግንቡንና ፍርስ ድልድዩን እንገንባ የሚል ቢሆንም ግንቡ ከትናንት በስቲያ ዋሽንግተን ትናንት በኤሌ ፈረሰና ዛሬ ለሚኒሶታ ያለን ግብዣ ፍርስራሹን በጋራ እናጽዳ የሚል ነው። በዋሽንግተን የመጀመሪያውን መዶሻ አንዱ ግድግዳ ዘጭ ብሎ ወደቀ። ኤሌ ድንቅ ነበር። ዛሬ በዘመናት መካከል በዚያ ሳይድ የሚታየኝ ባንዲራና በዚህ ጋር የማየው ባንዲራ ጎን ለጎን ሆነው የማያውቁ በአንድ ቦታ በአንድ ስፍራ እንዲህ በሚያምር ሁኔታ አንዲት ታላቅ ሀገር በጋራ ለመገንባት የቆሙ ህዝቦች በዚህ ስፍራ ስላላችሁ በኢትዮጵያ ህዝብ ስም በቲም ለማ ስም ያለኝን ምስጋናና አድናቆት ላቀርብላችሁ ፈልጋለሁ። ቲም ለማ ገዱን ያካትታል። ቲም ለማ ደመቀን ያካትታል። ቲም ለማ ሙፈሪያትን ያካትታል። የቲም ለማ የውጭ ጉዳይና አማካሪ ዶክተር ወርቅነህን ይመለከታል። ከለማ የተዋስነው ስሙንና አመራሩን ነው ማለት ነው። በሀገራችን ታሪክ ውስጥ እጣ ፈንታችንን ወሳኝ አቅጣጫ አመላካች እጅግ ወሳኝ ጊዜ ላይ እንገኛለን። ግንቡን እናፍርስ ድልድዩን እንገንባ በሚለው የጉዟችን መሪ ሐሳብ እንደሚጠቁመው ዛሬ በየከተማውና በየሀገሩ የተበተነው ህዝባችን ከሀገሩና ከወጣበት ማህበረሰብ ጋር ተደምሮ በሀገሩ ላይ እንዳይወሰንና እንዳይሳተፍ ለአመታት የተጋረጠበትን የመለያየት ግንብ መጋፈጥና መደርመስ ይኖርብናል። በዚህ ከተማ ወይም በመላው አሜሪካና በውጭ በሚኖረው የዳያስፖራ ማህበረሰብ መካከል ይህ ግንብ ተጋርጦ ሁሉም በየጎራውና በየቡድኑ የጎሪጥ እንዲተያይና አንዱ የሌላው ስጋት እንዲሆን አድርጎ ቆይቷል። ይሁንና የቲም ለማ ሊቀመንበር ጓድ ለማ እንዳለው አማራ ለኦሮሞ፣ ኦሮሞ ለሶማሌ፣ ሶማሌ ለጋምቤላው፣ ለወላይታው፣ ለሲዳማው ስጋት ሳይሆን ኩራት ነው። እዚህ ያላችሁ ጎልማሶችና ሽማግሌዎች፣ እነዚህ ህፃናት የዚያን ሁሉ ባህል አንስተው አንድ ቢዘነጉ ኃላፊነት መውሰድ የሚገባን እኛ እንጂ እነሱ አይደሉም። ላለፉት በርካታ ዓመታት ያላስተማርናቸውን ያላሳየናቸውን ያልነገርናቸውን በአንድ ጀንበር ከየት ሊያመጡት ይችላል?
በዚህ ምክንያት ልጆቻችን ተነጋግረው መግባባት ተቀራርበው መወያየት ወደማይችሉበት የባዕድነትና የጥላትነት ደረጃ ላይ አድርሰናቸው ስለቆየን ኃላፊነት መውሰድ ብቻ ሳይሆን ያን ለማካካስ ቀን ከሌት ተደምረን ልንሰራ ይገባናል። በመካከላችን የገነባነው ግንብ አድጎ ሌላውን ብቻ ሳይሆን የምንወዳትን ሀገራችንና የነገ ዕጣ ፈንታችንን ጋርዶብናል። ሀገር ብትፈርስ ትውልድ ተበትኖ የዓለም መሳቂያ ቢሆን በመጠፋፋት ጎዳና ላይ በሽቅድድም ስንገሰግስ ሳናሸንፍ ተሸናንፈንና ከንቱ ሆነን ብንቀር የሚጠቀመው ማን ነው? እኛም ከሄሮችና ከታሪክ ተምረን በመለያየት በመጠላላት ሳይሆን ፍቅርን በመዝራትና ይቅር በመባባል አንዲት ታላቅ ኢትዮጵያ ለአፍሪካ ትሩፋት የምትሆን ድንቅ ሀገር መገንባት እንደምንችል ለዓለም ማሳየት ይኖርብናል። ከሁለተኛው የዓለም ጦርነት በኋላ የጀርመን ሕዝብ ለዓመታት በምስራቅና በሰሜን ጎራ ለሁለት የከፈለውን የበርሊን ግንብ ነበር። ዘመኑን ቀዝቃዛው ጦርነት ቢሉትም የጦርነት ቀዝቃዛ ግን የለውም። የጦርነት ቀዝቃዛ ለመኖሩን ሚኒሶታ ጥሩ ማሳያ ልትሆን ትችላለች። ብዙ የሀገራችን ጀግኖች ተካፋይና ምስክር በሆኑባት የኮሪያ ጦርነት ከጦርነቱ ማግስት ከጦርነት ነጻ በተሰኘው ክልል ገደብ ሁለቱን ዘመዳሞችና አንድ ቤተሰብ ህዝቦች ሰሜንና ደቡብ በሚል ለያይቶ ያስቀረ ቅጥር ተሰርቶላል። ወንድማማች የሆነ አንድ ህዝብ ከጦርነት ነጻ በተባለ ቀጠናና ቅጥር እንዴት ይህንን ያህል ዓመት ተነጣጥሎ ሊኖር ቻለ? ስፍራውን ከጦርነት ነጻ ቢሉትም በዚያ ስፍራ ለማለፍ ሲሞክሩ ሕይወታቸውን የከፈሉና እንደ ቅጠል ተቀጥፈው የቀሩ ሰዎች በርካቶች ናቸው። ከጦርነት ነጻ ወይም ቀዝቃዛው ጦርነት የሚባለው ነገር የኔጌቲቭ ኢነርጂን ፓወር ካለመረዳት የመጣ ነው። ከውጭ ስለሰማን እንዳለ የተቀበልነው ቢሆንም እኛ ኢትዮጵያውያን ግንቡም ስተት ነበር፣ ቀዝቃዛ የሚባል ጦርነት የለም፣ ኖ ዋር ኖ ፒስ የለም፣ ያለው ፍቅር መደመርና በጓራ መጓዝ ብቻ ነው እንላለን። ይህ ግንብ በብዙ መንገድ የተለያየን በመሆናችን የፈጠርነው አይደለም። ብዙ ቋንቋ መናገራችን፣ ከተለያዩ ዘርና ጎሳ መምጣታችን፣ የማይመሳሰል ሃይማኖትና ባህል ማንጸባረቃችን፣ የታሪክ መድብላችንና የማንነት እይታችን መራራቁ፣ በሰሜን በደቡብ በምስራቅና በምዕራብ ተበታትነን መኖራችን ወይም ደግሞ በውጭ ሀገር እና በአገር ቤት ተራርቀን መከተማችን አይደለም። እነዚህ ሁሉ ውበት እንጂ ችግር አይደሉም፣ ጌጥ እንጂ ነውር ሊሆኑ አይችሉም፣ ሀብት እንጂ ኪሳራ አድርገን ልንቆጥራቸው አይገባም። አከም ስንል፣ ከመይ ስንል፣ እንዴት ዋላችሁ ስንል፣ ሃው አር ዩ ስንል፣ አሰላሙ አለይኩም ስንል ክብር ይሰማናል። እኛን የለያየንና ያራራቅን ግንብ የጥላቻ፣ የመናናቅ፣ የራስ ወዳድነትና ስግብግብነት ግንብ ነው። መቀራረብ ያቃተን የቂም የበቀል ፖለቲካ ግንብ በመካከላችን እንዲቆም ስለፈቀድን ነው። ይህ ባለፈው ዘመን ይቻል ይሆናል፣ በዲጂታል ዓለም በእኛ ዘመን ግን የተከለከለ ነው ልንለው ይገባል። ዛሬም በመካከላችን የማይፈርስ ቅጥር ሆኖ ቆሞ ማየት
ለያንዳንዱ ኢትዮጵያዊ ሀፍረት ሊሆን ይገባል። በድምሩ በሰሞኑ በርካታ መልእክቶች سنናስተላልፍ እንደቆየነው እኛ በዚህ የመጣነው በዚህ ስፍራ ያላችሁ ኦሮሞዎች አማሮች ትግራዮች ሲዳማዎች ሀዲያዎች ጉራጌዎች ጋምቤላዎች ሐረሪዎች አፋሮች ከተደመራችሁና ውብ ከሆናችሁ ለሚኒሶታ ለሚኒያፖሊስ ጌጥና ኩራት እንደምትሆኑ ለማረጋገጥ ነው። የኔ ስለሆናችሁ ሳይሆን እውነት ለመናገር እንደናንተ ውብ ፈንድሻ የሆነ አስደሳች ህዝብ በዚህ ከተማ እንደሌለ ላረጋግጥላችሁ ፈልጋለሁ። ከዚህ ቀደም በተፈጠረው ዛሬም በቀላሉ በማይለቀን የጥላቻና የይቅርታ ግንብ መፍረሱንና ፍርስራሹን ማጽዳታችንን ለማረጋገጥ አንድ የምንከውነው ነገር ይኖራል። ያን ከማድረጋችን በፊት አንድ ደቂቃ በኦሮምኛ እንድናገር ተፈቅዶልኛላችሁ። ያ ሰባ አርሳ ጉዳላን እንጅፈኑ አርገነከን ገጌሱማ ብልጫታ ገጌሱማ ጨው ደንደው ገጌሱማ ሐመቹ ደንደው ገጌሱማ ሙለቴ ተከቱምበን ይጆልከኛ ደበርሱ አከረንደኙ ገራበለቹ ሐመቹ ሁንደ ጫላ ኑራ ይገም ከለስ ቀብሶ ከስ ሞርማ ዋንቱሬ አከት ሞርማ ቱሬ አከት ዲጉፍ ዴማ ቱሬሱን ሐር የነጀቱ አመገን ኦሮሞ ኢጃሩ አመቹ ጃለቹ ኢፈመጎቹ በዲን ኑር ተቀቀበይ የራዋን ተፍገሩምት ይደምኔራ ዱኔራ ቱፈተምኔራ አረፈምኔራ ጅበምኔራ ኢበምኔር ኑቲሞ ኑቲሞ አሎቦው ከንደንዴ ጃለቹዳን ጉድፈቹዳን ጉርሹዳን ሐመቹዳን ከምብየ ዲግኖሶንዳን አፍሪካ ኦልካሱ ከንደንዴኝ ተው አገርሲሱዳን ከናፍ ያሰባ ገራበለቹን የሮሁንዳ ደገተሙን ቀቡ ኤርጋገኛ የሮብራ እስንት ጣመና ለዛሬ ግን ታዋቂው የ ነጻነትና ዲሞክራሲ አክቲቪስት ጃዋር መሐመድ አንዱን ወገን ወክሎ እዚህ ጋር ከመጣ በኋላ እኔ ጃዋርን በማቀፍ ግንቡ መፍረሱን ብቻ ሳይሆን ፍርስራሹን መጥረጋችንን አውጃለሁ። እናንተም ዘር ሳትለዩ ባንዲራ ሳትለዩ ጾታ ሳትለዩ ሃይማኖት ሳትለዩ ስለዛች ምስኪን ሀገርና ህዝብ ስትሉ በፍጹም ፍቅር በይቅርታ ልብ እንድትተቃቀፉ በታላቅ ትህትና እለምናችኋለሁ። ፈጣሪ ያክብራችሁ። ፈጣሪ ኢትዮጵያን እናንተን ይባርክ። መጪው ዘመን ለኢትዮጵያ ለአፍሪካ ብሩህ ነው። ተደምረን እንሻገራለን። አመሰግናለሁ።
ይገባናል።